እሺ መልካም ያው ትናንት በኢሬቻ በዓል ላይ የተፈጠረውን ግርግር ለማስቆም ፖሊስ የተለያዩ ጥረቶች ሲያደርግ እንደነበረ ገልጸውልናል። እስቲ አሁን ያለው ሁኔታ ምን ይመስላል? አሁን ያለው ሁኔታ በአንዳንድ ዞኖች ላይ አሁንም ትንኮሳዎች አሉ። ንብረትን የማውደም፣ መኪናዎችን የማቃጠል፣ መንገድ የመዝጋት፣ አንዳንድ የመንግስት መስሪያ ቤቶችን የማቃጠል ሁኔታ ይታያል። አንዳንድ ዞኖች ላይ በሰፊው ይታያሉ ማለት ይቻላል። መንገድ መዝጋቱ፣ የመጮው ሁኔታ፣ የመረበሽ ሁኔታ እንዳልኩት የቀበሌ ቤቶችን የቀበሌ መስሪያ ቤቶችን የማቃጠሉ ሁኔታ አሁንም አልፎ አልፎ ይገኛል። ይህንንም የእኛ ፖሊስ አሁንም በመከላከል ላይ ነው ያለው። ህዝቡን በማነሳሳት በማደራጀት አሁንም ይህ ድርጊት እንዳይከሰትና ህዝቡም እንዲያውግስ እያደረገ ነው ያለው።